ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ቆያችሁ? ኢትዮ ሪቪው ቻናላችን ነው። በዛሬ ፕሮግራማችን እንግዲህ የተለያዩ የቤት አማራጮችን ወደ እናንተ ይዞ በቀረበው አያት ሪል ስቴት ላይ ተገናኝተናል። አያት ሪል ስቴት እንግዲህ አሁን ላይ በ15% ቅድመ ክፍያ እንዲሁም ደግሞ በኢትዮጵያ ብር እንደሚሸጥ ሰምተን ይህ መረጃ ደግሞ ወደ እናንተ ለማድረስ ዛሬ እዚህ ተገናኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ሰላም እንዴት ነሽ? ሰላም ሰላም ነው፣ እግዚአብሔር ይመስገን። እንግዲህ አሁን የምንገኘው በአያት ሄድ ኦፊስ ውስጥ ነው እና በመጀመሪያ እንታወቅሽ፣ ማን ትባያለሽ? እኔ አለም እባላለሁ፣ የአያት ሴልስ ነኝ። እንግዲህ ሁላችንም አያትን ሪል ስቴት እናውቀዋለን። በእርግጥ ግን የማያውቋቸው ሰዎች ሊኖሩ ስለሚችሉ በመጀመሪያ አያት ማን ነው የሚለውን ነገር እንዲሁም ደግሞ በሪል ስቴት ዘርፍ ውስጥ ምን ያክል ቆይታ አድርጓል የሚለውን ነገር እናውራ። አያት ሪል ስቴት በኢትዮጵያ ፈርቀዳጁ አያት ሪል ስቴት ነው። አያት መንደሮች ስሙም የተሰጠው በአያት ሪል ስቴት ነው። ኦልሞስት ወደ 30 ዓመት የፈቃዳጅ ነው። ታማኝ ድርጅት ነው። ሁሉም ሰው አሁን አብዛኛው ስለ አያት ያውቃል። በሪል ስቴት ዘርፉ ላይ ብቻ ነው ቆይታ ያደረገው ወይስ ሌሎችም የሚሰራቸው ስራዎች አሉ? አያት ሪል ስቴት በሪል ስቴት ዘርፍ ብቻ ሳይሆን የተለያዩ ዘርፎች አሉት። በንግድ፣ በትምህርት ቤት፣ በሆቴሎች፣ መስቦልድ ፋብሪካ፣ እምነበረድ ፋብሪካዎች፣ ወደ 7-8 የሚሆን ፋብሪካዎች አሉት አብሮ ጎን ለጎን የሚሄዱ። ያው እንግዲህ ዛሬ የተገናኘ ነው እንግዲህ ለሽያጭ ክፍት ያደረጋቸዋቸውን ቤቶች ለመመልከት ነው። በመጀመሪያ ደረጃ ምን አይነት ቤቶች ነው ለሽያጭ ክፍት ያደረጋቸዋቸው? አያት ጋር ሲመጣ ሁለት አይነት ቤቶች ይኖራሉ፣ መኖሪያ ቤቶች እና የንግድ ሱቆች። መኖሪያ ቤቶች የተለያዩ ሳይቶች ላይ ይኖሩናል። ከትልቁ ሳይታችን ጀምሮ አዳዲስ የጀመርናቸው ሳይቶችም አሉ። እንደ አማራጭ ብዙ አማራጭ ሳይቶች ይኖሩናል ማለት ነው። በጣም አሪፍ። እንግዲህ ያው ሀገራችን ላይ በርካታ ሪል ስቴቶች በመገንባት ላይ ይገኛሉ እና እናንተ ደግሞ በምንድን ነው ለየት የሚያደርገው ልዩ የሚያደርገው ነገር ምንድን ነው ትያለሽ? አያት ሪል ስቴት ለየት የሚያደርገው አንደኛ ታማኝነቱ፣ ሁለተኛ ደግሞ ለከስተመሮቹ ያለው አሁን እዚህ ሳይት ላይ ስንመጣ ኦልሞስት 85% ፕሮግረስ አድርጓል። ለከስተመር ተብሎ 15% ነው እያስከፈልን ያለ ነው። እድሉን ይሰጣል። በብር ነው እዛ ላይ እየሸጠ ያለው። ፊክስድ የሆነ ዋጋ፣ ምንም አይነት ጭማሪ አያደርግባቸውም። በተዋሉበት ነው የሚጨርሱት ይመስለኛል። ብዙ ሪል ስቴት ላይ በብር ላይሆን ይችላል ብዙ ጊዜ ስንመለከተው እና በብር መሆኑ የተለየ ያደርገዋል ማለት ነው። የተለየ ያደርገዋል። በጣም አሪፍ። እስኪ ምን ያክል ቤቶች ውስጥ ምን ያክል የካሬ ስፋት አማራጭ አላቸው? የካሬ አማራጫችን የተለያዩ ሳይቶች ላይ የተለያየ ነው የሚኖረው። ወደ ሴም ስንመጣ ከ85 ካሬ ከባለ 2 መኝታ ጀምሮ እስከ ባለ 3 ይኖረናል። ወደ መሪ ስንሄድ ደግሞ ከ70 ካሬ ጀምሮ እስከ 150 ካሬ ይኖረናል። አያት ጋር ስንሄድ ከ85 እስከ 145 ይኖረናል። ዞን 3 ስንሄድ ደግሞ ከ72 ካሬ እስከ 150 ካሬ ይኖረናል ማለት ነው። የቤቶቹ ስፋት ለምሳሌ ባለ 1 ሲሆን ባለ 2 ሲሆን ምን ያክል የስፋት አማራጭ አላቸው? ባለ 1 ሲሆን 70 ካሬ ባለ 2 72 80 85 90 100 ስለዚህ እንደፈለጉት ነው ማለት ነው። እንደፈለጉት አማራጮች አሉት። ባለ 3 ጋር ስንመጣ ከ105 ካሬ ጀምሮ 105 107 110 115 120 138 145 እና 150 ካሬዎች ይኖሩናል ማለት ነው። ስለዚህ ሰው በሚፈልገው እንደ አማራጩ ማግኘት ይችላል ማለት ነው አይደለ? አዎ። እንግዲህ ብዙ ጊዜ አንድ ሪል ስቴት ተመራጭ ሲያደርጉ አብዛኛው ሰው ጋር ያለው ነገር ምንድን ነው? ምን ያክል ባሉበት ጊዜ ያስረከባሉ የሚለው ነገር አለ እና ይህም የሆነበት ምክንያት ምናልባት ከሚያጋጥሟቸው ነገሮች ሊሆን ይችላል በእኔ እምነት። እና እስቲ እናንተስ በምን ያክል ባላችሁበት ጊዜ ታስረክባላችሁ? የዴሊቨሪ ታይማችሁ ምን ይመስላል የሚለውን ነገር እናውራ። አያት ጋር አሁን የሚገዛ ከስተመር በጣም እድለኛ ነው። ለምን? ኦልሞስት ፕሮግረሱ ከፍ ያለ ነው። በብር ነው እየሸጠ ያለው እና በተባለበት ሰዓት የማያደርስበት ምንም ምክንያት አይኖረውም። ለምን? በብር ስትሸጪ ያው አሁን ያሉት የማቴሪያል ዋጋዎች በየጊዜው ነው እየጨመሩ የሚሄዱት። አያት ደግሞ ፊክስድ የሆነ ዋጋ ነው። በተዋዋልሽበት ስለሆነ የምጨርሽው ግዴታ ባለው ሰዓት ማስረከብ አለበት ማለት ነው። አሁን ሌላ ጋር ስትሄጂ በብርም ቢሆን ቢገዛ በየ2 ሳምንቱ እስካሌሽን ይኖራል። የዋጋ ልዩነት ጭማሪ ሊደረግ ይችላል። አያት ጋር ስትመጪ ግን ፊክስድ የሆነ ዋጋ ምንም አይነት ጭማሪ አያደርግም ማለት ነው።
ስለዚህ ሲል ግዴታ ባለው ሰዓት የሚያስረክባሉ ማለት ነው። በጣም አሪፍ። ታስረክቡት ለምሳሌ ፉል ፊኒሽ ዳርጋችሁ ነው ወይስ ሰሚ ፊኒሽ ዳርጋችሁ ነው የምታስረክቡት? በከስተመሩ ምርጫ። ከስተመሩ ሰሚ ፊኒሽንግ የሚፈልግ ከሆነ በሰሚ፣ ፉል ፊኒሽንግ የሚፈልግ ከሆነ ደግሞ ፉል ፊኒሽንግ። ከዚህ በመረጠ ነው ማለት ነው ማግኘት የምችለው። በጣም አሪፍ። እንግዲህ ያው ስለ አከፋፈል ሂደት ደግሞ እናውራ። በምን አይነት አከፋፈል ሂደት ነው የምትከተሉት? አያት ላይ ሁለት አይነት አከፋፈል ሂደት ነው ያለው። ኦልሞስት አሁን ሴም ሲጋ 135,000 ካሬ ላይ ያረፈ ሳይት ነው ያለው። 85% ፕሮግረስ ያደረገ ነው። ቅድመ ክፍያው የምንቀበለው 15% ጀምሮ ነው። 15% ያደረገው ከከስተመሮቹ ለከስተመሮቹ ካለው አንጻር እንጂ አሁን ሌላ ቦታ ቢካሄድ ከአያት ውጭ ቢካሄድ 85% የደረሰ ፕሮግረስ በ85% ነው የሚሸጠው። አያት ጋር ግን ስትመጪ የፋይናንስም ችግር ስለሌለበት ከስተመሮችንም በደንብ ስለሚረዳ ከ15% ቅድመ ክፍያ ጀምሮ ነው ምንቀበለው። ወደ ሌሎች አዲስ የጀመርናቸው ሳይቶች ጋር ስንሄድ ደግሞ ከ8% ጀምሮ ነው የሚቀበለው። በፕሮግረስ ነው የሚያስከፍለው ማለት ነው። በጣም አሪፍ። ቀሪውን ሰው ለምሳሌ ይህን ቅድመ ክፍያ ከከፈለ በኋላ ቀሪውን በምን ያክል ጊዜ ገደብ ከፍሎ ይጨርሳል? አያት ጋ አሁን ኦልሞስት ተሰርቶ ያለቀ ነው። ጅብሰም የተጀመረላቸው ብሎኮች አሉ፣ ልስን የተጀመረላቸው ብሎኮች አሉ እና በ3 ዓመት ውስጥ ከፍሎ ማጠናቀቅ አለ ማለት ነው። ሌላው አማራጭ ግን አሁን እዚህ ጋር 3 ዓመት ስለተባለ ግዴታ 3 ዓመት ላይ ሆን ይችላል። በጣም አሪፍ ነገር ነው ብዬ አስባለሁ። እና ቅድም እየነገርሽኝ ነበር ቤቶች ብቻ አይደለም ሱቆችም አሉ ብለሽኝ ነበር። እና እስኪ ሱቆች ውስጥ ምን ያክል የካሬ አማራጭ አላቸው፣ ስፋታቸው ምን ይመስላል የሚለውን ነገር እናወራ። ሱቆቻችን ትልቅ ሳይትም እንደሆነ ግራንድ ሞል ነው። ከ50,000 ሰው በላይ በቀን ይገበያይበታል ተብሎ የሚገመት የገበያ ማዕከል ነው። ከ21 ካሬ ጀምሮ እስከ 325 ካሬዎች አሉ። ለሱቅ፣ ለባንክ፣ ለሆቴሎች፣ ለጅም፣ ለፀጉር ቤት፣ ለፋርማሲ የሚሆኑ ትላልቅም ትናንሽም በሰው በከስተመሩ ፍላጎት አለ። እነሱን እንዴት ማግኘት ይችላል? እናንተ ጋር መጥቶ ቅድመ ክፍያውስ ምን ይመስላል የሚለውን ነገር የሱቆቹን እናወራ። ቅድመ ክፍያው 20% ነው። ቅድመ ክፍያውን ከፍለው ሌላውን ቀስ ብሎ በፕሮግረስ መሰረት መጨረስ ይችላል ማለት ነው። ሱቃቸው ሰው ምን ያክል አዋሳኝ ቦታ ላይ ነው የሚገኘው? ሰዎች ይፈልጉታል ብዬ አስባለሁ። እና በምን ያክል አዋሳኝ ቦታ ላይ ነው የሚገኘው ሱቆች ውስጥ? ሱቆቻችን አዋሳኝ ቦታ ወደ ሚካኤል ጀርባ ነው ያለው። በዚህኛው በኩል ደግሞ ስኔት ደግሞ መገናኛ ነው ያለው። እራሱ ሳይቱ የሚኖረው ማህበረሰብ ለዚህ ገበያ ማዕከል ማለት የገቢ ምንጭ ነው። ለምን ኦልሞስት ሰፊ ሳይት ነው። 135,000 ካሬ ላይ ያረፈ እራሱን የቻለ አንድ መንደር ነው። እዚሁ ጋር የተለያየ ነገር ይዘሽ ብትገቢ ትርፋማ ሆነሽበት የምትወጪ ነው። ለኢንቨስትመንትም ለራሽ ምትሰሪ። እስቲ እንግዲህ ያው ውጭ ሀገር ለሚኖሩ ዲያስፖራዎችም ሊሆን ይችላሉ እዛ ባሉበት የቤት ባለቤት የሚሆንበት ምን አይነት እድል አዘጋጅታችኋል እናንተ? አያት ሪል ስቴት ሁለት አይነት አማራጮችን ለዲያስፖራዎች ይሰጣል። አንደኛ በተወካያቸው በኩል መጣው መጨረስ ይችላሉ። የተወካይ ወረቀት ካላቸው በእነሱ መጨረስ ይችላሉ። ሁለተኛው ደግሞ እራሳቸው እዛው እንዳሉ በዲኤችኤል እየተላላክን መጨረስ እንችላለን። የቤት ባለቤት የሚሆን ይችላሉ። እዛውም ደግሞ ብሩን ወደዚህ ትራንስፈር አድርገው በርሲት መግዛትም ይችላሉ። ሰው ከሌላቸው በዛ መንገድ። እነሱስ በብር ብቻ ነው ወይስ በዶላር መክፈል ይችላሉ? በብርም መግዛት ይችላሉ። በዶላር ተጨማሪ ከገዙ ደግሞ 5% ዲስካውንት ይደረግላቸዋል። በዶላር ሲገዙ ማለት ነው? በዶላር ሲገዙ። በጣም ነው እንግዲህ ያው። ሌላስ ምን የተለያዩ ነገሮች ይዘው ቀርቧል ትያለሽ? ሌላ ተጨማሪ አማራጮች አክሲዮን እንሸጣለን። ያው አክሲዮን ከሪልስቴቱ በተጨማሪ ሆቴሎች፣ የጠጠር ፋብሪካዎች፣ የእብነበረድ ፋብሪካ፣ ሆቴል፣ ትምህርት ቤቶች እነዚህን ያካተቱ ወደ 8 የሚሆኑ ድርጅቶች አሉ። የእሱን አክሲዮን እንሸጣለን። የ2015 ትርፋችን 51.38 ነው። አንድ ከስተመር 100,000 የገዛ ከስተመር 51,000 ብር አትርፈዋል ማለት ነው። ኦልሞስት ከግማሽ በላይ ትርፋማ ነው። ይህኛውን ቢገዙ እንደ ትርፋማም የድርጅቱም ደግሞ አንድ አካል ይሆናሉ ማለት ነው። በጣም አሪፍ ነገር ነው ብዬ አስባለሁ። አሪፍ እድልም ነው እንግዲህ ለተመልካቾቻችን፣ እንዲሁም ደግሞ ለሚገዛውም ሰው አሪፍ አጋጣሚ ነው ብዬ አስባለሁ። እና እስቲ አሁን በኋላ ላይም ወደ ሳይቱ ላይ ሂደን በደንብ እንመለከተዋለን ያለበትን ፕሮግረስ፣ ሌሎች ነገሮችንም ማለት ነው። እና በመጨረሻ የምታስተላልፊው መልዕክት ካለሽ?
አሁን ላይ ያለው አማራጭም በብርም ስለሆነ የብር ዋጋም በጣም እየወረደ ስለሆነ ኒው ኢንቨስት አድርጉ። ጥሩ እድል ነው ያለው። አሁን ላይ የሚገዛ ከስተመር በጣም እድለኛ ነው። 50% ነው ዲስካውንት ያደረግ ነው። አያት ያሉን ቤቶች ሴምሲ ላይ በጣም ትንሽ ቤቶች ናቸው። መሪ ጋም ብንሄድ በጣም እየተሸጠ ያለ ፍሎሩ በጣም ከፍ እያለ የሄደ ሳይት ነው እና ትንሽ ቤቶች ናቸው ያሉን፣ ትንሽ ቤቶች ናቸው የቀሩን። ባለው እድል ተጠቀሙ። በጣም አሪፍ። አሁን ደግሞ እስኪ ወደ ሳይቱ እንሂድ እና ያለበትን ፕሮግረስን እንመልከት። ጊዜው አሁን ነው። በማይታመን አጋጣሚ የቤት ባለቤት የሚሆንበትን እድል ከአያት ሪል ስቴት በካሬ 79971 ብር እንሆ ብለናል። በሲኤምሲ ሚካኤል የተባበሩት ማደያ መሪ ቁጥር 1 ሀያት ዞን 2 3 እና 8 ባሉ ሳይቶቻችን በታላቅ ቅናሽ ባለቤት እናድርጎ ስንል በደስታ ነው። ከአያት ቤት ሲገዙ ከባለ 1 እስከ ባለ 4 መኝታ አፓርትመንቶች መምረጥ የግሎ ነው። አዎ ቤት መግዛት አሁን ነው። ለምን ቢባል እጅግ ዘመናዊ ቤቶችን በልዩ ቅናሽ ዋጋ ከ8% እስከ 15% አነስተኛ ቅድመ ክፍያ፣ የተለያዩ የሳይት አማራጭ አያትና ሲሚሲ ሳይታችን ደግሞ 85% ፕሮግረሱ ያለቀ ገንዘቦትን ከግሽበት ያድናል። ዋናው ደግሞ ሽያጩ በኢትዮጵያ ብር ብቻ በመሆኑ ምንም አይነት የዋጋ ጭማሪ ወይም ማስተካከያ ለመደረጉ ተመራጭ ያደርገናል። በተጨማሪም በሲኤምሲ በሚገኘው ትልቁ ሞላችን አያት ግራንድ ሞል ከ21 ካሬ ጀምሮ የንግድ ሱቆችን በታላቅ ቅናሽ በሽያጭ ላይ እንገኛለን። ውጭ ሀገር ለምትኖሩ ዲያስፖራዎችም በህጋዊ ተወካይ በኩል እዛው ባሉበት የቤት ባለቤት መሆን ይችላሉ። እንዲሁም የስምንት ትርፋማ ድርጅቶች አክሲዮን ሽያጭ ላይ መሆናችንን ስንነግረው በታላቅ ደስታ ነው። ታዲያ ምን ይጠብቃሉ? ቦታ ለመምረጥና ለመመዝገብ ከታች ባለው ስልክ ቁጥር ይደውሉ። አሁን እንግዲህ የምንገኘው ሳይቱ ላይ ነው እና እስኪ በምን አይነት ፕሮግረስ ላይ ነው የሚገኘው? ሳይታችን ያው እዚህ ጋር ያለው ሲኤምሲ ሚካኤል ሳይታችን ነው። እንደምታዩ 85% ፕሮግረስ ያደረገ ነው። ኦልሞስት ወደ ፊኒሽንግ የተጠጋ ሳይት ነው ያለን። ወደ ውስጥ ስናየው ጅብሰም የተጀመረላቸው ብሎኮች አሉ። በቅርብ ዓመት ውስጥ እናስረክበው ሳይታችን። 80% ወደ ማለቅ ሄዷል ማለት ነው? ወደ ማለቅ ሄዷል። ከዚህ በኋላ ስለመጠናቀቅ ምን ያክል ጊዜ ይፈጅበታል ተብሎ ይታሰባል? በ2017 የሚረከቡ ብሎኮች አሉ። በሁለት ዓመት ከስድስት ወር ውስጥ ብለን ነው ከዚህ በኋላ የሚገዙት አዲስ ሰዎች የሚገዙት 2 ዓመት ከ6 ወር ነው። ኦልሞስት ከዛ በፊት የገዙ ከስተመሮች ግን በ2017 ይረከባሉ። በጣም አሪፍ። እንግዲህ እዚህ ሳይቱ ላይ ምን አይነት የጋራ መጠቀሚያ ነገሮች ናቸው ያሉት? ያለው ፋሲሊቲስ ምን ይመስላል የሚለውን ነገር ንገሪኝ። እዚህ ሳይት ላይ ያለው ፋሲሊቲ ባካፕ ጀነሬተሮች አሉ። 3 የከርሰ ምድር ውሃዎች አሉት። ለልጆች የሚሆን ግሪን ኤሪያ አለ። ለኬጅ ደግሞ አለ። እነዚህ ፋሲሊቲዎች ናቸው። እንደምታዩ ሳይቱ ደግሞ አስፋልት ዳር ነው ያለው፣ መስቀለኛ ጋር ነው ያለው። ወደዚህ የሚያየው ወደ ከሚካኤል የሚመጣው አስፋልት ነው። በዚህኛው ደግሞ መገናኛ ነው። ከሚካኤልም ሲመጣው ከመገናኛም ሲመጣው አዋሳኝ ቦታ ላይ ነው ያለው ማለት ነው። አዋሳኝ ቦታ ነው ያለው። እዚህ አካባቢ ሰው ለምሳሌ አንድ ሪል እስቴት ሲመርጥ ያለውን አካባቢ ላይ ያለውን ፋሲሊቲዎች ይመለከታል እና እዚህ አካባቢ በአቅራቢያ ሊያገኛቸው የሚችሉ ነገሮች ምን ምን ነገሮች አሉ? እዚህ ጋር ያሉት በአቅራቢያ ያሉት ፋሲሊቲዎች ዩኒቨርሲቲዎች አሉ፣ ትምህርት ቤቶች አሉ፣ ቤተክርስቲያኖች፣ መስጊዶች፣ ለሁሉም የሚሆን አዋሳኝ ሳይት ነው ያለው። እንግዲህ ሰዎች አንድ ሪል እስቴት ተመራጭ አድርጎ ሲገዙ አንድ ለመኖሪያ ነው፣ አንድ ደግሞ ለኢንቨስትመንት ነው እና ምን ያክል ተጠቃሚ ይሆናሉ ይህን ሪል እስቴት ተመራጭ ሲያደርጉ? አያት ሪል እስቴት ተመራጭ ሲያደርጉ ብዙ የሚያገኛቸው ጥቅሞች አሉ። አንደኛ ያለቀም ሳይት ነው እየገዛ ያለው። የሚኖርበትም አብዛኛው ዲያስፖራዎች ናቸው። ከ90% በላይ እዚህ ሳይት ላይ የገዙ ዲያስፖራዎች ናቸው። የሚያከራየውም በዶላር ነው ማለት ነው። ተጨማሪ ደግሞ የግንባታው ጥራትም ተመራጭ እንዳያደርጋል። በጣም አሪፍ ነው። እንግዲህ ስለዚህ አንደኛ ቅድም ለነገርሽኝ አዋሳኝ ቦታ ላይ ነው የሚገኘው፣ እንዲሁም ደግሞ ተመራጭነትም ከፍ ያለ ነው ብለሽኛል እና እስቲ እንግዲህ በመጨረሻ ካወራንባቸው ሌላቸው የምታስተላልፊ ነገሮች ካሉ አስተላልፊ። አያት ይህ ሳይት ብቻ አይደለም ያለው፣ በአቅራቢያው ብዙ ሳይቶች አሉት። መሪ ጋለን ወደ አያት ባቡር መጨረሻው ጋር ሌላ ሳይት አለን። ዞን 3 ለሚኩር አካባቢ ሌሎች ሳይቶች አሉ። ካሳንቺስ ጋር ደግሞ ትንሽ 2 ቤት ወይ 3 ቤት የቀሩት ቤቶች በዚህ ወር መጨረሻ የሚረከብ ሳይት አለን። እሱ ጋር ኢንቨስት ማድረግ ይችላሉ። በጣም አሪፍ። እኛም እንግዲህ ከታች ቁጥሮችን እናስቀምጣለን፣ ደውለው እንዲጠይቁ እንዲሁም ደግሞ መግዛትም ከፈለጉ መጥተው እንዲገዙ እኛ መልእክታችን ነው። በጣም አድርጌ አመሰግናለሁ።